ሰላም ጤኔስ ጥልኝ እንዴት ናችሁ በየትኛውም የአለም ዳርቻ የምትገኙ እየተወደዳችሁ እየተከበራችሁ የትህትና ትይ ቤተሰቦች በያላችሁበት ዳርቻ ሰላም ከእናንተ ጋር እንዲሆን እየተመኘው ዛሬ ደግሞ በጣም ቆንጆ የሆነ ለጸጉራችን እድገት ለጸጉራችን ብዛት ለጸጉራችን ለስላሳ እንዲሆን በጣም ቆንጆ የሆነ ትሪትመንት ይጀላችሁ መጥቻለሁ ለሀበሻ ጸጉር ተስማሚ የሆነ አንደኛ የሆነ ውሄድ ነው ይጀላችሁ የመጣው ስትገቡ ሰብስክራይብ አድርጋችሁን አትርሱ እንዲሁም ደግሞ ላይክ እና ሼር አድርጎ ቪዲዮውን እስከ ሙሉ ፍጻሜ ድረስ አብረን እንቆይ አብራችሁ እሺ ውድ ተመልካቾቼ በድጋሚ እንደምንቆያችሁኝ እያልኩኝ ወደ ቀጥታ ወደ ቪዲዮ እንሄዳለን ማለት ነው መጀመሪያ ላይ አጠራር እየንጠቀስኩላችሁ ዛሬ ይችላችሁ የመጣው ለፀጉራችን እድገት ብዛት እንዲሁም ደግሞ ለስላሴ ነው ፀጉራችን በጣም ብዙ ሆኖ ግን ለስላሳ የሆነ ካልሆነ ለስላሳ እንዲሆንልን የሚያደርግ እንዲሁም ደግሞ ቁመቱ እየጨመረልን እንዲሄድ የሚረዳን ትሪትመንት ነው በጣም እንደምትወዱት ሙሉ ተስፋ አለኝ ተወድቷላችሁ ብያስባለሁ ለ አበሻ ጸጉር ተስማሚ ነው እንግዲህ ቀጥታ ወደ ቪዲዮን ይሄዳልን ማለት ነው ከዚህ ጋር እንደምትመለከተኝ ሁለት ነገር አዘጋጅቻለሁ አንደኛው ኩሰ ነው አንደኛው ደግሞ ካሮት ነው ማለት ነው ኩሶ በአረብኛ ይቅርታ በአማረኛ ምን እንደሚባል አላቀውም ግን ያው ሁላችሁትም ታውቁታላችሁ እያስባለሁ በውጭ ሀገር ያላችሁት ማለት ነው ብዙ ጊዜ ቪዲዮን የምትከታተሉት እናንተ ስለሆናችሁ ስለዚህ አነስ አነስ ያሉ የኔ ብዙ ስለሆነ ሁለት ትንንሽ ኩሰዎች ይጠቀማለሁ እንዲሁም ደግሞ አንድ ካሮት ስለዚህ እናንተም ደግሞ መጠናችሁን እናንተ ታውቁታላችሁ ማለት ነው ያ ማለት ጸጉራችሁ ስስ ከሆነ አንድ ጸጉራችሁ ብዙ ከሆነ ደግሞ ሁለት ብትጠቀሙ መልካም ነገር ነው ማለት ነው ይሄንን በክብ በክብ ወይም ደግሞ ሰርክል እያደረግኩኝ ቆራርጥና ወደ ድስት እጨምራለሁኝ ማለት ነው በአንድ ድስት ሁሉንም አሰባስበዋለሁኝ በጣም ቆንጆ እንደሚሆን እርግጠኛለኝ እንደምትመለከቱት አሁን ደግሞ ካሮቱን መፋቅ አይጠበቅብንም ወይም ደግሞ በላይ ያለው ልብሱን ግደው ይመረጣልኝ ማለት ነው አይ ብናስወግደው ምንከምትሉ ካላችሁ ምንም ችግር የለው ማስወገድ ቻ ግን ባታስወግዱትም ምንም ችግር የለው ምክንያቱም ምን ተጠቀመው ለጸጉራችን ስለሆነ ማለት ነው ስለዚህ እሱ ደግሞ ናቸራል ነገር ነው ማለት ነው ስለዚህ ነገሮች ደግሞ ለፀጉራችን ከምንም በላይ በጣም አስፈላጊ ናቸው ሌላው ሌላው በቀር እንኳ ማለት ነው እንደ ጸጉራችን አይነት ስለሚላይ ትልቅ ለውጥ ባያሳየንም እንኳ ጸጉራችን የሚጎዳ ነገር የለውም ለምን ተፈጠሩ ነገር ስለሆነ ማለት ነው ስለዚህ ይሄን እንደዚህ አድርጌ ከተጥፍ ያለው ማዘጋጀው ሌላ ነገር አለ እሱን ደግሞ አብረና እናየዋለን ማለት ነው እንደምትመለከቱት ይሄን ጨርሽ ያለው በአንድ ተለቀ ያለ ጣሳ ወይም ደግሞ ብርጭቆ ነገር ነው እና በሱ አንድ ሙሉ ውሃ እጨምራለሁ ማለት ነው የምትመለከቱት ያዘጋጃለሁ በዚህ አንድ ሙሉ ምክንያቱም መብሰል ስላለበት ነው ይሄንን ያደረኩት ማለት ነው በቀጥታ አንድ ሙሉ በቂ ነው ይሄንን እንዲበስል አደርጋለሁ ማለት ነው ከበሰለ በኋላ የምንጨማምራቸው በነገራችን ላይ የተለያዩ ነገሮች አሉ እስከ ፍጻሚው ድረስ የግድ መቆየት ይኖርባቸዋል ማለት ነው መትመለከትን አሁን ከጋዝ ላይ እንግዲህ ላበስለው የምችለው ከአስር እስከ አስራ አምስት ደቂቃ ወይም ደግሞ ከአምስት እስከ አስር ይቻላልኝ መብሰሉን እያያችሁ እናንተ እንትን ማለት ትችላላችሁ ማለት ነው አሁን የምትመለከት የኔ እየበሰለ ነው ትንሽ ቀረዋልኝ አሁን ገና ደረቅ እንዳለ ነው ለትንሽ ደቂቃዎች ያክል እንደዚህ እንዲበስል እቶ ዋለው ማለት ነው የምትመለከቱት ካሮቱም ኩሰው ገና በደንብ አልበሰለም ግን ደግሞ እየፈላ ነው እና ትንሽ ደቂቃዎች ካቆየ ነው ደግሞ በእርግጠኝነት በደንብ እይበስላለኝ ማለት ነው አሁን የምትመለከትኝ ዋው በስለዋለኝ ስለዚህ አወጥቸዋለው ማለት ነው በቀጥታ የሚሄደው ወደ መፍጨቱ ነው ለመፍጨት ደግሞ የሚያስፈልገን ማንኛውም አይነት ማሽን ሊሆናችሁ ይችላል ያ ማለት ውሃ መያዝ የሚችል ማሽን ቢሆን የተመረጠ ነው እኔ የምፈጨው በዚህ ነው የምትመለከቱት በዚህ አይነት ማሽን ነው መፍጨት የምፈልገውም ስፈጭም ደግሞ ምችል የሚሰጠኝ ይሄን ነው የራሱ ውሃ አለው እንዳያችሁተኝ ይህንን እስከ ውሃው ድረስ ወደ መፍጫ ማሽኑ እገለብጠዋለኝ ማለት ነው በነገራችን ላይ ሁለ ያንኛው መፍጫም አለ ዛ ውስጥ ማሽኑ ወደ ውስጥ አስገብታችሁ የምትፈጩበት ማለት ነው እሱም ቢሆን በጣም አሪፍ ነው የሚሆነው እንዲሁም ቀሌላቸው አለኝ ይሄን አድርጌ የራሱን ውሃ ብቻ ከመጨመር ውጪ ሌላ ምንም ነገር አልጨምርም የምትመልከት ይህ በደንብ አድርጌ ላም እስከሚል ድረስ መፍጨት ይኖርብኛል ምንም አይነት ነገር መኖር አየለበትም ለምን ጸጉራችን በምንቀባበት ሰዓት ሊያስቸግረን ስለሚችል ማለት ነው ስለዚህ በደንብ አድርጌ እፈጨዋለሁኝ ማለት ነው ምንም አይነት ያልተፈጨ ይኖረው። እንዳይሆን አድርጌ ማለት ነው በደንብ በደንብ ከፈጨት በኋላ እንግዲህ ያው ወደ ፕሮሰስ እንሄዳለን ማለት ነው የምትመለከቱት እንደዚህ ፈጭቼ ጨርሻለሁ ወይ አሁን እንግዲህ በቀጥታ ሌላ ማደርገው አንድ ነገር አለ እሱንም ደግሞ እንደገና ወደ ድስቱ እመልሰው ማለት ነው የምትመለከቱት አሁን ቀጠን እንዳለ ነው ስለዚህ ይሄ ደግሞ ጸጉሬን ለመቀባት ብቁ አይደለም ማለት ነው ስለዚህ ሌላ የሚያስፈልገው ነገር አለ ማለት ነው ቀጥታ ወደ ድስቱ እመልሰው ማለት ነው ምትመለከትኝ ይሄ ወፈር ማለት አለበት የግዴታ ማለት ነው ነው ወፈር ማለት ስለሚኖርበት ነው በነገራችን ላይ ትኩስ ነው ገና አሁን ይህንን ጸጉር ለመቀጠም አስቸጋሪ ነው ቀዘቀስ ድረስ መቆየት ይኖርብናለኝ ትንሽ ውሃ አርጌ ጨመርኩበት ከዛ በማንኪያ እናዋህዳለን የምትመለከቱትኝ ልክ ይሄ ይመስላልኝ ማለት ነው ከዛ እንግዲህ ሌላ የምንጨምረው ነገር አለ ሁለት የምንጨምራቸው ነገሮች አሉ ከሁለቱም እናንተ በምርጫችሁ የምታደርጓቸው ነገሮች ናቸው ይሄ የምትመለከቱት ኦሊቭ ኦይሊ ወይም ደግሞ የወይራ ዘይት የምንለው ነው የወይራ ዘይት እንግዲህ በጣም በጣም አስፈላጊ ና በጣም አስፈላጊ እንደሆነ ይታወቃል እሱነን የወይራ ዘይት አዘጋጃለሁ እንዲሁም ደግሞ ኒሻ ወይም ደግሞ የበቆሎ ድቄት ኮርንፍሎር አዘጋጃለሁ ማለት ነው ኮንፍሮን ወደዛ ሶስት ማንኪያ አጨምራለሁኝ እናንተ ትንሽ ከሆነ የሰራቸው አነስ አድርጋችሁ መጠቀም ትችላላችሁ ማለት ነው የምትመለከቱት ኒሸውን ጨምር ያለው ማለት ነው ከኒሸው በኋላ ደግሞ የወየራ ዘይቱን እጨምረዋለው ማለት ነው ዋው ከዛ ይሄንን በደንብ አድርገን ነው ውህጃዋለሁ እንደዚህ መዋህድ አለበት ወፈር ማለት አለበት መቅጠል በፍጹም የለበትም ጸጉራችን ስንቀበው በጣም አሪፍ መሆን አለበት የወራሲ ስንት ማንኪያ ነው የወረዘት ከሁለት እስከ ማንኪያ መጨመር ይቻላል ምንም ችግር የለውም ሁለት ማንኪያን ብትጨምሩ በቂ ነው ወይም ደግሞ ብቁ ነው ማለት ነው አሁን እንደምትመለከቱት ይህን ይመስላል የወራዘት ይጨመርኩትኝ ይሄን በሚመስል መልኩ አዋህደዋለሁ በቀጥታ ወደ እሳት ወስድና እንደገና ደግሞ እንዲበስል አድርጋለሁ ማለት ነው እንደምትመለከቱት እየፈላ ነው ወፍሮ በደንብ ማለት ነው ወደ ውስጥ ደግሞ አንዳንድ ነገሮች ይጓጉሉብኛል እሱም ደግሞ በደንብ አላዋርኩትም የነበረ የግድ ከመጀመሪያ እስከ መጨረሻው ድረስ ማዋሃድ የኖርብኛል ማቋጥ የለብኝም ማለት ነው ምክንያቱም እንደይዝብን ስለምንፈልግ ማለት ነው ምትመለከቱት ይህን ይመስላለኝ ልክ እንደዚህ ከቆየ ነው በኋላ ቡድን እየተዳረሰ ነው ወፈር ካለ ይሄን በቂ ነው ማለት ነው የምትመለከቱት ይሄን ይመስላልኝ ይሄ እንደምትመለከተው ጫርሽ ያለ ወደ እቃ መገልበጥ ይኖርብኛል ወደ ቦታችን እየተመለስን ነበር ተመልሰናል አሁን እንግዲህ እቃ ወይም ደሞ ልቀባበት ያሰብኩትን ወይም ሁልጊዜ ግዜ መቀባበት ህቃ አዘጋጃለሁ ሱን ቀጣው ለዛ አገረብጣው ማለት ነው ዋው በጣም በጣም አሪፍ ነው በነገራችን ላይ ዋው በጣም በጣም ዋናና አስፈላጊ ነው አሁን የምትመለከቱት እንግዲህ እንደዚህ ካደረገን በኋላ የሚቀረን ነገር አለ እሱም ደግሞ ስንቀባ ተቀብተን ይሄንን እስከሚቀዘቅስ ካቆየን በኋላ ለአንድ ሰዓታት መቆየት ይኖርብናል እንዲሁም ደግሞ ተቀብተን ለአንድ ሰዓት ጸጉራችን መጠምጠም ይኖርብናል ማለት ነው ከጠመጠም በኋላ ከአንድ ሰዓት በኋላ መታጠብ እንችላለን በማንኛውም ሻምፖ ወይም ደግሞ ምቹ በሆነ ለእኛ ማለት ነው እና ቪዲዮን ከወደራችሁ ውስጥ ላይክ ማድረግ እንዳተረሱ እንዲሁም ደግሞ ሼር አድርጉ የዩቱብ ቻናሌን ሰብስክራይብ ማድረጋችሁን ትርሱ ጥያቄ ሀሳብ አስተያየታችሁን በኮመንት ጻፉ